ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የአቤ ሚዲያ ተከታታዮች በያላችሁበት ሰላማችሁ ይብዛልኝ። እሺ፣ መልካም። ዛሬ ለአቤ ሚዲያ አዲስ ሆናችሁ በመጀመሪያ እንኳን ደህና መጣችሁ። ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ሁሌ በኮሜንት የምታበረታቱኝ ጓደኞቼ ከልብ አመሰግናለሁኝ። በጣም ነው የማመሰግነው። ዛሬ የማሳያችሁ እንዴት ዩቱብን ፌስቡክ ጋር ማገናኘት እንችላለን። እንዲሁም ደግሞ ዩቱብ ታፕ የሚባለው በፊት ላይ ይሰራ ነበረ፣ በመሀል ግን ሁላችንም ሞክረን አልሰራ ብሎናል ማለት ነው። አሁን ላይ እኔ ራሴ ኮኔክት አድርጌዋለሁ ከዩቱቤና ፌስቡኬ ጋራ። እሱን ነው የማሳያችሁ። በመጀመሪያ ፔጅ ነው የምንከፍተው። ፌስቡካችሁ ላይ ትገቡና እዚ ጋ ሶስት ነጠብጣብ አለች። እቺ ሶስት ነጠብጣቧን አንዴ ክሊክ ታደርጋላችሁ። ከዛ እዚ ጋ ፔጅ የምላለ ፔጅ የምለውን አንዴ ክሊክ ታደርጋላችሁ ማለት ነው። አሁን አዲስ ፔጅ ነው የምንከፍተው። ከዛ ክሬት የምለው ጋር ትሄዳላችሁ። ክሬት የምለውን ነክታችሁ እዚህ ጋር ጌት ስታንዳርድ የሚለውን የበፊት ምናልባት በቻናላችሁ ስም ፔጅ ከፍታችሁ ከሆነ ትችላላችሁ፣ የበፊቱን በቻናላችሁ ፔጅ ኮኔክት ማድረግ። ነገር ግን በፊት ላይ ኮኔክት ማለት ይሄ በፊት ላይ በቻናላችሁ ስም ፔጅ ካልከፈታችሁ ጌት ስታንዳርድ የሚለውን አንዴ ክሊክ ታደርጋላችሁ እዚህ ጋር ማለት ነው። እኔ የሚላል የቻናላችሁን የፔጁን ክሬት የምታደርጉበትን ፔጅ ስም ነው ማለት ነው። የዩቱብ ቻናላችሁን ስም ፔጅ ክሬት ታደርጋላችሁ። አዲስ ነው ክሬት እያደረግኩት ያለሁት ከዩቱብ። ከዛ እዚህ ጋር ኔክስት የምላለ አንድ ጊዜ ክሊክ እናደርጋለን። መጀመሪያ ስለከፈትሽበት አይሆንም እያለኝ ነው ያለው ማለት ነው። መጀመሪያ ከከፈታችሁበት እሺ ብሎ አይከፍትላችሁም ማለት ነው። እሺ ቅርታ፣ አዲስ ከከፈታችሁ መጀመሪያ እሺ ብሎ አይከፍትላችሁም ማለት ነው። እንደ አዲስ ያልከፈታችሁ ልጆች ናችሁ ክሬት ማድረግ የምትችሉት። በፊት የከፈታችሁ ካለ ያንኑ ኮኔክት ማድረግ ነው። እኔ ክያ በምለው ስለከፈት ኩምቢ ስላለኝ ሌላ በሌላ ከፍታለውኝ። ይኸው ክሬት አደረገልኝ በሌላ ማለት ነው። ለእናንተ ለማሳየት ነው ይህን ያደረግኩት፣ ለኤግዛምፕል ነው። ኔክስት ምለውን ኦኬ እንላለን። ይኸው በሚገባ ከፈተልን። የቻናላችሁ ላይ እዚህ ፔጁ ላይ ምን መስራት እንደምትፈልጉ ነው የምጠይቃችሁ። ቢዩቲ ምላለ ውበት ወይንም የተለያዩ ነገሮች፣ እኔ ፐርሰናል ብሎግ እለዋለሁ። ከዛ ኔክስት የምለው እዚህ ጋር ይመጣል። ኦኬ እንለዋለን። እዚህ ጋር ደግሞ ዌብሳይት አላችሁ ወይ ይላል። ዌብሳይት ካላችሁ እዚህ ጋር ዌብሳይታችሁን ታስገባላችሁ። ዌብሳይት ከሌላችሁ ደግሞ እዚህ ጋር ትመጡና አይ ዶንት ሃቭ ኤ ዌብሳይት የምለውን አንድ ጊዜ ኦኬ ትላላችሁ ማለት ነው። ከዛ ኔክስት የምል ይመጣልናል። እዚህ ጋር አሁን እንግዲህ ፕሮፋይላችሁ ፕሮፋይል ፒክቸር አድርጉ ይላል፣ ከቨርም አድርጉ ይላል። ፒክቸርም ማድረግ ትችላላችሁ እናንተ ደስ እንዳላችሁ ነው ማድረግ የምትችሉት ማለት ነው። እኔ ማድረግ ስላልፈለግ ጉዳይ እንለዋለው። ተከፈተልኝ ማለት ነው። ኮንቲኒው ትሉታላችሁ እዚህ ጋር። ይሄው ከፍቶልኛል። ቁጥራችሁን ኮኔክት ማድረግ ተፈለጋችሁ ኮኔክት ማድረግ ትችላላችሁ፣ ካልፈለጋችሁ ደግሞ ኮኔክት አለማድረግ ትችላላችሁ ማለት ነው። አሁን ፔጅ አዲስ ፔጅ ክሬት አድርገናል ማለት ነው። አሁን ከዚህ እንውጣና ጎግል ላይ እንገባለን ማለት ነው። እዚህ ጋር አሁን በአጠቃላይ ጨርሰናል። አዲስ ዩቱብ አዲስ ፔጅ ነው የከፈትነው ማለት ነው። ጎግል እንገባለን። አሁን ላይ ጉግል ገብተናል። ጉግል እዚህ ጋር ሰርች የምለው ጋር አንዴ ክሊክ እናድርግና ሰርች ነው የምናደርገው ማለት ነው። ሰርች የምናደርገው
አሁን ኮኔክት ነው የምናደርገው። እዚህ ጋ እንደዚህ ብሎ አስቸግሮኛል። ወደ ዲስክቶፕ ቀይረዋለሁ። ዲስክቶፕ እንዲህ ካላደረጋችሁ ሻይ ብሎ አይመጣላችሁም ማለት ነው። ይሄው አሁን በሚገባ መጥቶልኛል ማለት ነው። እዚህ ጋ አሁን እንግዲህ ይሄው እዚህ ጋ መጥቶልኛል፣ የከፈትኳቸውን ፔጆች ማለት ነው። ፌስቡክ ምላለ አንዴ ክሊክ ሳደርገው ይሄው እዚህ ጋ መጣልኝ፣ ቅድም የከፈትኩት ይሄው እዚህ ጋ አለ። እኔ ግን ታብ ኮኔክት ማድረግ የምፈልገው ኪያ ዩቱብ የምለውን ነው። ኪያ የምለውን አንዴ ክሊክ አድርጓለሁ። ከዛ በኋላ እዚህ ጋር መጣና አድ ፔጅ ታብ ይለኛል። አንዴ ኦኬ ለዋለው ማለት ነው። አሁን ወዴት ነው የምወስደኝ? ቀጥታ ወደ ፌስቡኩ ነው የምወስደኝ ማለት ነው። ጠብቁታላችሁ፣ በራሱ ጊዜ ይከፍታል ማለት ነው። ይቆጥርና ይሄው በሚገባ ከፍቶልኛል አሁን ማለት ነው። ቅርታ ኔትወርክ ስለማስቸግረኝ ነው። እንደዚህ ኮኔክት አድርጉላችኋል ዋትሳፕ እና ፌስቡክ። እናንተ ደግሞ ኔክስት እዚህ ጋር ኤክስ የምለውን ትነኩትና ታጠፍታላችሁ። እሺ ሰርች በምናደርግበት ሰዓት ይሄ ይመጣልናል። ጉግል እንገባለን። ጉግል ስንገባ ይሄው እዚህ ጋር ጻፉታለን። እዚህ ጋር ይሄን እንጽፋለን ማለት ነው። FBA PP ነጥብ አድርገን US እንለውና አንድ ጊዜ ክሊክ እናደርገዋለን። ይሄው እዚህ ጋር መጣልን ማለት ነው። እዚህ ጋር መጣልን እዚህ ጋር መጣለን። ይሄን አንድ ጊዜ ክሊክ እናደርገዋለን። ክሊክ ከዛ እዚህ ጋር ትመጡና አሁንም እዚህ ትመጡና ቻናላችሁ ላይ የመጀመሪያ የቻናላችሁን ፕሮፋይል ፒክቸር ማነው ሊንካችሁን ዩር ቻናል የምለው ጋር ትገቡና እዚህ ጋር ሶስት ነጠብጣቧን ጋር ትነኩና ኦኬ ትሉና ከዛ ሼር ምረውን ትነካላችሁ። ከዛ እዚህ ትመጡና ኮፒ ሊንክ ምላለ እሱን አንዴ ኮፒ አድርገናል ማለት ነው። ከዚህ በኋላ የሚሆነው ወደ ቻናላችን ወደ የቻናላችንን ኮፒ አድርገን መተናል ማለት ነው። የቻናላችንን አይዲ ማለት ነው። ከዛ እዚህ ጋር ሞር የምለውን ኮኔክት ሆነ አልሆነም የሚለውን እዚህ ጋር ሞር የምለው ጋር ኦኬ ብለን ቼክ እናደርጋለን። እዚህ ጋር ይኸው ዩቱብ የሚል ይመጣልናል። ይሄ ዩቱብ የምለውን አንዴ ክሊክ እናደርገዋለን። ይቅርታ እንግዲህ የኔትወርክ ነው። እሺ በሚገባ አሁን ያሉትን ሴቲንጎችን ከፍቶልናል። እዚህ ጋር አሁን የምናስገባው ዩቱብ ቻናል አይዲ ኦር ፕሌስት አይዲ ይለናል ማለት ነው። እዚህ ጋር የዩቱባችን አይዲ የምለን ኮፒ አድርገን የመጣነውን የቻናላችንን እዚህ ጋር ፔስት እናደርጋለን ማለት ነው። ይሄን እናጠፋዋለን። ይሄ ለሲምፖል ነው የተደረገው። ይሄን እናጠፋና ከዛ ፔስት እናደርጋለን። ኦኬ አሁን በሚገባ ፔስት አድርገናል ማለት ነው። ከዛ እዚህ ጋር እንመጣና እዚህ ጋር ማሳያችኋለሁ። ከዚህ ጋር ጀምረን ይሄ አሁን ያሳየኋችኋለሁ። ይሄ ከዚህ ጋር ጀምረን እናጠፋዋለን ማለት ነው። ይህን እናጠፋና ከፊት ያለው ብቻ ነው መቀመጥ ያለበት። ይህንን ከኋላ ያለውን እንዳለ እናጠፋዋለን። ይሄው በሚገባ አጥፍተናል። የዩቱባችን አይዲ ካርድ የምባለው ይሄ ብቻ ነው ማለት ነው።
ከዛ እዚ ጋር ጨርሰናል ወደ ታይ እንመጣለን ማለት ነው። ወደ ታይ እንመጣና እዚ ጋር እንደምትመለከቱት እዚጋ የምትመለከቱት ነው የምላለ እሱን የስ እንለዋለን። አንዴ ክሊክ እናረጋለን። ይሄው የስ ምል መጣለን። ቀጥሎ ደግሞ አሁንም ቀጥሎ እዚጋ ነው የምላለ እዚጋ አሁንም የስ ምለውን ኦኬ እንላለን። በሚገባ አስገብተናል ማለት ነው። ከዛ እዚጋ እንመጣና ሴቭ ምለውን ኦኬ እንላለን ማለት ነው። ይሄው በሚገባ ኮኔክት ሆኖልኛል እዚህ ጋር ማለት ነው። ታፕ ገብቶልኛል ዩቱቤ ላይ ይሄንን ኮኔክት ያረኩት ክያ ዩቱብ የምለው እንዳለ ይሄው ቪዲዮ መጥቶልኛል ማለት ነው። ኮኔክት መሆኑን በዚህ ቼክ ታደርጋላችሁ። በዚህ መልኩ ሁላችሁም ዩቱባችሁን ኮኔክት ማድረግ ትችላላችሁ ከታፕ ዩቱባችሁ ጋራ ማለት ነው። ምናልባት ያልገባችሁ ነገር ካለ በኮሜንት አስቀምጡልኝ እመልስላችኋለሁ። እንዲሁም ደግሞ ይቅርታ እንግዲህ ያው ኔትወርክ እያስቸገረኝ ነው እየተቆራረጠብኝ የነበረው ማለት ነው። ያልተረዳችሁ ነገር ካለ በኮሜንት አስቀምጡልኝ እመልስላችኋለሁኝ። ሁላችሁም ኮኔክት አድርጉ። መልካም ጊዜ።